ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በጌታ የተወደዳችሁ አድማጮቻችን እንደምን አደራችሁ? የጌታ ፈቃድ ሆኖ በዚህ ማለዳ ባየር ሙክ እንድንገናኝ ስለሆነ አስቀድመን እግዚአብሔርን እያመሰገን እናንተንም ባላችሁበት ተባረኩንላለን። ከዚህ በመቀጠል ዘወትር በዚህ ሰዓት ከዓለም አቀፍ አድቬንት ድርጅት የሚቀርበውን የመንፈስ ሳይፍ የተሰኘውን ፕሮግራማችን ይዘንላችሁ ቀርበናል። ላለፉት ሳምንታት ሲያገለግለን የነበረው ወንድም ወንጌላዊና ዘማሪ ማሞ ጴጥሮስ ለዛሬም በጌታ መንፈስ እርዳታ ያዘጋጀዋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁን በጌታ ፍቅር እየጠየቅን ወደ ፕሮግራሙ እንተላለፍ። ሳቡን መንፈስ ቅዱስ ለያንዳንዳችን ያብራራልን። በዚህ ሰዓት ልባችንን በእግዚአብሔር ዙፋን ፊት ሲቃጅገን በጸሎትን እንቀርባለን። የተወደድክ አባታችንና መድኃኒታችን ሆይ ያለፉትን ሳምንታት አሳልፈን እንደገና ለአዲስ ሐሳብና ለአዲስ ራእይ ለአዲስ ፕሮግራም ስላበቃህን እጅግ አድርገን እናመሰግናለን። ቸር አባታችንና መድኃኒታችን እንደ ባለጸግነት መጠን በሕይወታችን ፈቃድህ እንድፈጸም በዚህ በታላቁ ተጋድሎ መካከል ያለፍን ሳለን ጌታ ሆይ መልካምነትህ ለዘላለም እንዳይለየን እንማጸናለን። ዛሬም ቃልህን አስተምረን መንፈስ ቅዱስህን ልባችንን አነቃቃ በጌታ በኢየሱስ ስም አሜን። በክርስቶስና በዲያብሎስ መካከል ለዘመናት ስለዘለቀው የማያባራ ጦርነት ሰማይና ምድር ሠራዊታቸው፣ የሰማይ መላእክት፣ የሰው ልጆች ራሳቸው፣ ግዑዛን ፍጥረታት እንኳን ሳይቀሩ ጭምር የዓይን ምስክሮች ናቸው። ጦርነቱ ከተጀመረበት ወይም አመስ በዲያብሎስ አእምሮ ከተጠነሰሰበት ጊዜ አንስቶ ያነደቁ ዓለማት ወደር የለሹን የእግዚአብሔርን ፍቅር እና በጭካኔ የተሞላውን የዲያብሎስን ማንነት እየተመለከቱ ሰንብተዋል። ይህ ጦርነት የድንበር የሥልጣንና በዚህ ምድር ላይ እንደምናየው ያለ ጦርነት አይደለም። ይልቁንም በእውነትና በሐሰት፣ በሕይወትና በሞት፣ በብርሃንና በጨለማ፣ በመልካምና በክፉ፣ በክርስቶስና በዲያብሎስ፣ በፍቅርና በራስ ወዳድነት መካከል በሰው ልጆች ልብና አእምሮ ላይ የሚደረግ ውጊያ ነው። ሰይጣን ከሰማይ ከተባረረ በኋላ በሌሎች ዓለማት መካከል ተመሳሳይ የማታለል ተንኮል ለመጠቀም ሲሞክር አልሳካለት ስለው የመጀመሪያ ወላጆቻችን ጠባቂዎች ሆነው ወደ ተሾሙበት ወደዚህ ምድር በመምጣት ፈተናውን ሲያቀርብላቸው ነው በኃጢአት ሲወደቁት። ኃጢአትም ወደዚች ዓለም ገባ። በእርግጥ ዛሬም እኛ እያንዳንዳችን እንደምንፈተን መፈተንና ለእግዚአብሔር ያላቸው ፍቅር ፍጹም መሆን ነበረበት። ያም ሳይሆን ቀረ። ይህም ቢሆን እግዚአብሔር ያለ ተስፋ አልተዋቸውም፣ ወይም ደግሞ ትእዛዛቱን በመተላለፋቸው እነሱን በማጥፋት ሌሎች ፍጡራንን ወደዚህ ምድር አላመጣም። ነገር ግን ተስፋ ሰጣቸው። ያን ተስፋ በዚህ በኃጢአተኛ ዓለም ላይ ከተሰበከው ወንጌል ሁሉ የመጀመሪያ ወንጌል ተብሎ ይታወቃል። በዚህ ፈተና ባይወድቁና ሥልጣናቸውን ለሦስተኛ ወገን ባያስተላልፉማ ኖሮ ከዲያብሎስ ተጽዕኖ በላይ ሆነው ለእግዚአብሔር ያላቸው ፍቅር እያበራ በሄደ ነበረ። ያም ባይሆን እንኳን እግዚአብሔር የማይጠፋ የማይሻር፣ በማንም ሊተካ የማይችል ተስፋ ገባላቸው። ይህንን ተስፋ ነው የምንመለከተው። ይህንን ተስፋ መሠረት አድርጎ ነው ታላቁ ተጋድሎ እንግዲህ በዚህ ምድር ላይ የተጠነሰሰው።
ይህንን የታላቁን ተጋድሎ ጅምር እግዚአብሔርና ሰይጣን በሰው ልጆች ልብ የጀመሩትን በዚህ በዘፍጥረት ምዕራፍ 3 ከቁጥር 15 ጀምረን በማንበብ እንጀምራለን። በአንተና በሴቲቱ መካከል በዘሬና በዘሯ መካከል ጠላትነትን አድርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኩናውን ትቀጠቅጣለህ ተባለ። ይህ ነበር ለመጀመሪያ ወላጆቻችን የተሰበከላቸው የመጀመሪያ ወንጌል፣ የተስፋ ወንጌል። ራሱን የመቀጥቀጥ የዲያብሎስን ራስ የእባብን ራስ በስልጣን የመቀጥቀጥ የመርገጥ ስልጣን ተሰጣቸው። ሰው ያለ ምግብ ለሳምንታት ሊቆይ ይችላል። ያለ ውሃ ምናልባት ለቀናት ሊሰነበት ይችላል። ያለ አየር ምናልባት ለደቂቃዎች ሊቆይ ይችላል። ያለ ተስፋ ግን ለሰኮንድ ሊቆይ አይችልም። ስለዚህ ነው ብዙ ሰዎች ተስፋ ሲቆርጡ፣ ተስፋ የለኝም ብለው ሲያስቡ ወደ ተለያዩ ራሳቸውን ማጥፋት ወደሚችሉ ነገሮች ፊቶቻቸውን የሚያዞሩ። ስለዚህ የሰው ዘር ያለ ተስፋ እንዳይጠፋ እግዚአብሔር ዘላለማዊ የሆነ ተስፋ ሰጠው። እግዚአብሔር በወደቀው ሰብአዊ ዘር ላይ ምንም አይነት የፍርድ ብያኔ ከመስጠቱ በፊት ያንን ክፉ ጠላት ፈረደበት። ምንም እንኳን የማይገባውን ቢሆን ለሰው ልጅ ተስፋ ተሰጠው። ይህም እግዚአብሔር የተናገረውን እንመለከታለን። ዘፍጥረት ምዕራፍ 3 ቁጥር 14 ላይ እግዚአብሔር አምላክ እባቡን አለው፣ ይህን ስላደረግ ከእንስሳት ከምድር አራዊትም ሁሉ ተለይተ አንተ የተረገምክ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወት ዘመንህ ሁሉ ትበላለህ የሚል እርግማን ተላለፈበት። የተወደዳችሁ ወንድሞችና እህቶቼ፣ ሰይጣን በእባብ ተመስሎ የሰዎችን ልጆች ባሳታቸው ጊዜ እጅግ በጣም የሚያበራ ነበረ። ክብሩ እጅግ በጣም የሚያስገርም ነበረ። የንግግር ችሎታም ነበረው። በእውነቱ እግዚአብሔር ከፈጠራቸው ፍጥረታት በሙሉ እጅግ በጣም ውብና የሚያምር እንደነበረ መጽሐፍት ይተርካሉ። ለዚህም ነበረ ሔዋን በንግግሩ የተሳበችው። እጅግ በጣም በሚያምር ቅላሴ ባለው ጣዕመ ዜማ ነበረ የተናገራት የነበረው። እንዲሁ ዝም ብሎ መጥቶ አይደለም የተናገራት፣ ጥበብ በተሞላበት አኳኋን ነበረ ያንን ቃል የተናገረ የነበረው። ሰው የሰይጣንን ፈተና ተቀብሎ አስተናገደው። እግዚአብሔር አታድርግ ያለውን አደረገ። ክርስቶስ ግን በሕያዋንና በሙታን መካከል ቆመ። ቅጣቱ በእኔ ላይ ይሁን፣ እኔ ስለ ሰው እቆማለሁ አለ። ለእሱም ሌላ ዕድል ይሰጠው አለ። የእግዚአብሔር ስም እየተመሰገነ ይሁን። ክርስቶስ ባይመጣ፣ ክርስቶስ የእኛን ቦታ ባይወስድ ኖሮ ወገኖቼ ዛሬ የት በተገኘን? እንዴትስ በሕይወት በቆየን? ኦ የእግዚአብሔር ስም የተመሰገነ ይሁን። ምን አይነት ፍቅር፣ ምንኛ አስገራሚ ምሕረት ነው ለእኛ የተደረገልን። የክቡር ንጉሥ በወደቀው ስም ሰው ፈንታ ራሱን ዝቅ አደረገ። እግሮቹን በአዳም እርምጃ ቦታ አስቀመጠ። የወደቀውን ሰብአዊ ተፈጥሮ ወሰደ። በአዳም ላይ ድልን ያወጀውን ክፉ ለማሸነፍም ወሰነ። ሰይጣንን በማሸነፍ በእሱ የሚያምኑትን የመዳንን መንገድ በመቀየስ የአዳምን አለመታመንና ውድቀት በራሱ ላይ አደረገ። እንዴት ታድለናል! እኛ የሰው ልጆች ኃጢአተኞች መሆናችንን እናውቃለን። ሞት የተፈረደብን የነበርን እንደሆንም እናውቃለን። ነገር ግን ክርስቶስ ሞታችንን ሞተልን። ያ የሴቲቱ ዘር የተባለው ጌታችን ኢየሱስ ክርስቶስ ነበረ። ከዘመናት በፊት ስለ እሱ የተነገረ ራሱን ለኃጢአተኞች ተያዥ አድርጎ ወደዚህ ምድር የመጣው፣ ለዚች ፕላኔት ተያዥ የሆነው፣ ዋስትና የገባው፣ ዛሬም ስለ እኔና ስለ እናንተ በአብ ፊት የሚቆመው፣ ኃጢአት ያልነካው፣ የኃጢአተኞችን ድካምና ጉድለት ግን የሚያውቀው እርሱ ነው። ስለ እኛ ተያዥ የሆነልን የዲያብሎስ ማታለያው ያችን ፍሬ እንዲበሉ በማድረግ ብቻ የተወሰነ አልነበረም። ይልቁንም ከውድቀታቸው እንዳይመለሱ ምክንያት በማበጀት ከእግዚአብሔር እንዲርቁ፣ ያም ብቻ ሳይሆን ኀፍረታቸውን ለመሸፈን የራሳቸውን ጥበብ በመጠቀም ልብስ በመስፋት እንዲለብሱ ማድረግም ነበረ። ያንን ዘዴውን በመጀመሪያ ወላጆቻችን አልነቁበትም ነበር። ነገር ግን ክርስቶስ እያንዳንዱን ዝርዝር ጉዳይ ስለሚያውቀው ሥራውን ሁሉ አፈረሰበት። እግዚአብሔር ምሕረትን ይወዳል፣ በፍርድም ይመካል። ሰይጣን ዛሬም ያንን ያደርጋል። የማታለል የማጭበርበር ተግባርም በእኛም ሕይወት ላይ ለመሥራት ያግዳል። ኃጢአት እንድንሠራ እንፈተናለን። አሁን ምናልባት እንወድቅም ይሆናል። ከዚያ በኋላ ግን
አንተ እኮ እቺ ከጣተኛ ነህ ለተመለስ እጅግ ርቀሃል በማለት ያሳስበናል። ኦ እግዚአብሔር ግን እንዲህ ይላል፣ ኃጢአታችን በበዛልክ መተላለፋችን በበዛልክ ወደ እሱ እንድንመጣ በመጋበዝ። ትንቢተ ሆሴዕ ምዕራፍ 2 ቁጥር 25 ላይ እንዲህ የሚል ተጽፏል፣ በምድርም ላይ ለእኔ እዘራታለሁ ምሕረትም የሌላትን እምራለሁ ሕዝብም ያልሆነውን ሕዝብ ነህ እለዋለሁ እርሱም አንተ አምላኬ ነህ ይለኛል። የእግዚአብሔር ስም የተመሰገነ ይሁን። ሕዝቤ ያልሆነውን ሕዝብ ነው እለዋለሁ፣ ምሕረት የማይገባውን ምሕረት እሰጠዋለሁ። እንዴ ሕዝብ ነህ እለዋለሁ እርሱም እርስ አንተ አምላኬ ነህ ይለኛል። የእኔና የእናንተ ጉዳይ በአምላካችን እየታደሰ ነው። ምንም ያህል ኃጢአተኞች ብንሆን በክርስቶስ ኢየሱስ መስቀል የኃጢአት ዋስትና ሙሉ በሙሉ ተገብቶልናል። እኛ በራሳችን ጽድቅ በራሳችን መልካምነት በእግዚአብሔር ፊት መልካም እንዳደረግን የተቆጠረልን አይደለንም። ክርስቶስ ለእኛ ባደረገው ግን መልካም ተደርጎልናል። መልካም እንዳደረጉ ልጆችም እግዚአብሔር በሰማይ ከተማ አቀባበል አድርጎልናል። ዛሬ የኔና የእናንተ ጉዳይ በእግዚአብሔር ፊት የተቆረጠ አይደለም። እግዚአብሔር በውድ ልጁ አማካኝነት እኛን ሁሉ ጊዜ ይንከባከበናል። በምድር ላይ ሌላ ሰው እንደሌለ ለእያንዳንዳችን ይጠነቀቅልናል። ሮሜ ምዕራፍ 5 ከቁጥር 12 ጀምሮ ያለውን ሐሳብ በጋራ እንድንመለከት እጋብዛችኋለሁ። እንዲህ ይላል፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። በአዳም መተላለፍ ምክንያት ኃጢአት ወደ ዓለም ሁሉ ገባ። ሕግ እስከመጣ ድረስ ኃጢአት በዓለም አልነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ፣ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። በአዳም በመጀመሪያው አዳም ኃጢአት ወደ ሰው ሁሉ ተላለፈ፣ ሞት ወደ ሰው ሁሉ መጣ። አዳም የመጀመሪያው ምድራዊ ፍጥረታዊ አዳም ተብሎ የሚታወቀው። ነገር ግን ይላል ቁጥር 15 ላይ ስጦታው እንደ በደሉ መጠን እንደዛው አይደለም፣ በአንድ ሰው በደል ብዙዎች ሞተዋልና። ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። እግዚአብሔር የተመሰገነ ይሁን። ኃጢአት በበዛበት ጸጋ ከዚያ ይልቅ በዛ። ውድ ወገኖቼ፣ እኛ በሰራነው ኃጢአት ልክ ቢሆን ጸጋ ልንሸነፍ በቻልን ነበረ። እኛ ከሰራነው ኃጢአት እጅግ በጣም የሚበልጥ የእግዚአብሔር ጸጋ፣ የተትረፈረፈ ጸጋ ተሰጥቶናል። የእግዚአብሔር ስም እየተመሰገነ ይሁን። አንድ ሰውም ኃጢአትን በማድረጉ እንደሆነ መጠን እንደዛው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱም በደል ሞት በሁሉ በኩል ከነገሰ፣ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እግዚአብሔር የተመሰገነ ይሁን። ይህ የከበረ ተስፋ ለእኛ ተሰጥቶናል። ሞት በአዳም በኩል ገባ፣ ይህ የታወቀ ነገር ነው። ሰው በራሱ መልካም ማድረግ እንደማይችል የተረጋገጠ ሆነ። ልክ እንደዛው በክርስቶስ በኩል የዘላለም ሕይወት ስጦታ፣ የጽድቅ ስጦታ ለሰው ሁሉ መጣል። ከዚህም የተነሳ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ፣ ሙታን የነበሩ ማለት ነው። እኔና እናንተ ሙታን ነበር። በመጀመሪያው በሞተ ሰውነት ስንመላለስ፣ በአዳማዊ ማንነት ስንመላለስ ሳለን ሞት የተገባን፣ ሞት የተፈረደብን ደካሞች ነበር። በክርስቶስ በኩል ግን ድነትን ብቻ ሳይሆን የተቀበልነው የዘላለም ሕይወት፣ ያ ብቻም ሳይሆን ከክርስቶስ ኢየሱስ ጋር በሕይወት የመንገስ የንጉሥ ልጆች የመሆንን፣ የንጉሥ ካህናት የመሆንን፣ ቅዱስ ሕዝብ የመሆንን፣ የእርሱ ወገን፣ የተለየ ወገን፣ የተለየ ሕዝብ የመሆንን መብት በክርስቶስ ኢየሱስ አግኝተናል። የሰይጣን ዕቅድ ተበላሸበት። ምድር የኔ ናት ብሎ ነበር አስቦ የነበረው። እግዚአብሔር ግን በኢየሱስ ክርስቶስ አሳልፎ ሰጠው። አዳም ለሰይጣን አስተላልፎ የሰጠውን ቁልፍ ክርስቶስ መልሶ ቀምቶታል። ከዚህም የተነሳ በሰማይና በምድር ስልጣን ሁሉ ተሰጠኝ አለ። እንቀጥል ቁጥር 18 ላይ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ
በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። የተወደዳችሁ ወንድሞቼ በክርስቶስ መታዘዝ ካመን ክርስቶስ የእግዚአብሔር ሕግ እንደፈጸመ ከተቀበል ሕግ በእኛ ላይ የምጠይቀው ጥያቄ የለው። ክርስቶስ ስለኛ ይመልስልናል። የምንጠየቀው እንድናምን ነው። ክርስቶስን የግል አዳኛችን አድርገን እንድንቀበል። ምክንያቱም በእሱ መታዘዝ ሕይወት ይሆንልን ዘንድ እሱ ተታዛዥ ነበረ። ከተቀበለው መከራ መታዘዝን ተማረ የሚል ቃል ስለ ክርስቶስ ተጽፏልና። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁም ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁም ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ኦ ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። ይህ ታላቅ ተስፋ ነው። በጽድቅ በክርስቶስ ኢየሱስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ታዲያ የምታለቅሱ አላችሁ፣ ኃጢአቴ በዛ፣ እጅግ የማሳዝን ሰው ነኝ፣ በኃጢአት እጅግ የተጎዳሁ ነኝ፣ ልመለስ የማልችል ነኝ ብላችሁ የምታስቡ አላችሁ፣ ይኸውና ተስፋ ላብስርላችሁ። ኢየሱስ ክርስቶስ የእሱ እንድትሆኑ ይጋብዛችኋል። በበዛው ጸጋው፣ በበዛው ስጦታው፣ በሰው ሁሉ ተላልፎ በተሰጠው በሕይወቱ አማካይነት የዘላለም ሕይወት ይሆንላችሁ ዘንድ ጥሪውን ያስተጋባል። ሌላም በትንቢት የተጻፈውን እናነባለን። ሆሴዕ ምዕራፍ 6 ቁጥር 4 ላይ እንዲህ የሚል ተጽፏል። ከቁጥር 4 እስከ 7 ድረስ ያለውን አነባለሁ። ትንቢተ ሆሴዕ ምዕራፍ 6 ላይ ምሕረታችሁ እንደ ማለዳ ደመና በማለዳም እንደሚያልፍ ጠል ነውና፣ ኤፍሬም ሆይ ምን ላድርግልህ? ይሁዳ ሆይ ምን ላድርግልህ? ስለዚህ በነቢያት እጅ ቆረጥኋቸው፣ በአፌም ቃል ገደልኋቸው። ፍርድም እንደ ብርሃን ይወጣል። ከመሥዋዕት ይልቅ ምሕረትን ከምቃጠልም መሥዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና። እነሱም እንደ አዳም ቃል ኪዳንን ተላልፈዋል፣ በዛም ላይ ወንጅለውኛል ይላል። በዚህ ቦታ ላይ የተነገረው ምንድን ነው? ምን ላድርግልህ? በደለኛ ነህ፣ ኃጢአተኛ ነህ፣ ነገር ግን ምን ላድርግልህ? ከመሥዋዕት ይልቅ ምሕረትን ከምቃጠልም መሥዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና። እነሱ እንደ አዳም ኃጢአት እንደ አዳም ቃል ኪዳንን ተላልፈዋል፣ በዚህም ላይ ወንጅለውኛል። አሁንም ብንመለስ እግዚአብሔር ልመለስ ልራራለን እንደሚያስብ ይህ ቃል ያረጋግጥልናል። እንዲህም ይላል ሆሴዕ ምዕራፍ 11 ቁጥር 1 2 እና 8 ላይ እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁ። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። ለበዓልንም ይሰዉ ነበር፣ ለተቀረጹት ምስሎችም ያጥኑ ነበር። ቁጥር 8 ላይ ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴትስ አሳልፌ እሰጥሃለሁ? እንዴትስ እንደ አዳማ እጥልሃለሁ? እንዴትስ እንደ ሲባዮ አደርግሃለሁ? ልቤ በውስጤ ተናውጣለች፣ ምሕረቴም ተነስታለች። እኔ አምላክ ነኝ እንጂ ሰው አይደለሁምና፣ በመካከልም ቅዱሱ ነኝና የቁጣዬን መቅሰፍት አላደርግም። ኤፍሬምንም አጠፋ ዘንድ አልመለስም፣ በመዓትም አልመጣም ይላል እግዚአብሔር። ይህ ነው የእግዚአብሔር ምሕረት። እንዴት እጥልሃለሁ? ምሕረቴ ተነስታለች፣ ልቤም ተናውጣለች። ከዚህም የተነሳ እኔ አምላክ ነኝና እምርሃለሁ ይላል። ምንም ያህል የበዛ ኃጢአት ብኖርብህ፣ ምንም ያህል የከፋ ኃጢአት ብኖርብሽ እግዚአብሔር አምላክ በክርስቶስ አማካይነት ይቅር ብሎሻል፣ ይቅር ብለዋል። ያንን የምሕረት ጸጋውን አለመቀበልህ ብቻ ያስጠይቅሃል። ያንን የምሕረትን ጸጋ አለመቀበልሽ ብቻ ያስጠይቅሻል። ዛሬ ክርስቶስ ለማዳን የዘረጋውን እጁን ያንን ታላቁን ክንድ እንድትጨብጪ እጆችን ዘርግቶ ይማጸናል። ምናልባት ያ ቀን በሚመጣበት ጊዜ ክርስቶስ የምሕረት ጥሪውን በሚያበቃበት ጊዜ የዛን ቀን እጅግ አስገራሚ የሆነ ፍርድ በዚህ ምድር ላይ ይሆናል። የእግዚአብሔር ጸጋ ምሕረቱ ምንኛ ታላቅ ነው! ሰው በሠራው መልካም ነገር ፍጽሞ ለመዳን የማይችል መሆኑን ተረጋገጠለት። ለዚህም የበግ ቁርበት አለበሰው። የእግዚአብሔርን ምሕረት ያየ ነው። በዚህ ብቻ አይደለም፣ ነገር ግን ሰው የማይመለስ ኃጢአተኛ እንዳይሆን ዳግመኛም እጆቹን ዘርግተው የሕይወትን ዛፍ ፍሬ እንዳይበላ ተከለከለ። በዚህ ቦታ ላይ ምናልባት ብዙ ጊዜ ሰዎች እግዚአብሔር አምላክ
አዳምን ከኤደንነት በማውጣቱ በማባረሩ ከተሰኝተው ሊሆን ይችላል። ይሄ ግን ከሰሞ ሲፈት ነው። አዳም ያንን የህይወት ዛፍ ዳግመኛ በልቶ ቢሆን ልክ እንደ ሰይጣን የማይመለስ አጥተኛ እኛም እንደ ሰይጣን የማንመለስ አጥተኞች ሆነን በቀረን ነበር። እግዚአብሔር ተመሰገነ ይሁን ከሳ እድል አምልጠናል። ክርስቶስና ሰይጣን እየተዋጉት ያለው ጦርነት የህይወት ጦርነት ነው፣ የቀልድ ጦርነት አይደለም። በሰው ልጆች ላይ የሚደረግ ዘመቻና ጦርነት። ሰይጣን ያንን ፍሬ እንዲበላ አድርጎት ቢሆን ኖሮ ዛሬ ምህረት የሌለን የማንመለስ ዲያብሎሶች ሆነን በቀረን ነበር። ነገር ግን ያንን ፍሬ እንዳንበላ በመከልከላችን እግዚአብሔር መልካም አድርጎልናል። ዛሬም እግዚአብሔር በመልእክቱ የሚከለክለን ነገር ለኛ መልካም መስሎ ቢታየንም የማይጠቅመን ስለሆነ ነው። ይህን ልናስተውል ይገባናል። የምን ጠይቄ እግዚአብሔር መቻ አደረገልኝ? የምን አድርግልኝ ብየው መቻ አደረገልኝ? ብዙ ጊዜ እኛ አድርግልኝ የምል ጥያቄ በእግዚአብሔር ፊት እናቀርባለን። እግዚአብሔር ደግሞ አላደርግም የምል መልስ በሚሰጠን ጊዜ እግዚአብሔር ከፍቅሩና ከምሕረቱ የተነሳ የተሻለ ነገር ለእኛ እንደሚያስብልን በማወቁ ነው። ይህንም ባለማወቃችን እግዚአብሔር ይጎዳል። ይህንም ባለማወቃችን የእግዚአብሔርን ስሜት እናሳዝነዋለን። ውድ ወገኖቼ፣ ነገርህ፣ ጸሎትህ፣ ሐሳብህ ሁሉ እንደ እግዚአብሔር ፈቃድ እንዲሆን እንጂ እንደ ራስህ ፈቃድ እንዲሆን እግዚአብሔርን እንዳትጠይቀው ዛሬም እማጽንሃለሁ። ያ ብቻም አይደለም፣ የእግዚአብሔርን ስቃይ የእግዚአብሔርን ምሕረት ያየንበት በዚህ ስቃይ በበዛበት ዓለም በኃጢአት ረጅም ዘመናትን በማሳለፍ ጭንቁ እንዳይበዛበት ወደ ወጣበት አፈር እንድመለስ እግዚአብሔር ፈቀደ። በዚህ ምድር ላይ እግዚአብሔር ለክፉ ብሎ ያደረገ ምንም ነገር እንደሌለ እናያለን። ሞት ወደዚህ ዓለም ገባ። ይህም እንቅልፍ የተባለው ሞት እኛ እንድንሞት እግዚአብሔር ፈቀደ። የዘላለም ሞት የተባለው ሞት ግን አንዱ ልጁ ኢየሱስ ክርስቶስ እንድሞት አሳልፎ ሰጠው። ያን የዘላለም ሞት ክርስቶስ ባይሞት ኖሮ እኛ ዛሬ የዘላለም ባልተገኘን ነበረ፣ የዘላለም ሕይወት ተስፋን ባልተሰጠን ነበረ። ነገር ግን እግዚአብሔር አምላክ ለእኛ ሕይወትን ሰጥቶናል። እግዚአብሔር አምላክ ለእኛ ጸጋውን አብዝቶልናል። እግዚአብሔር አምላክ በዚህ ምድር ላይ በምንመላለስበት ጊዜ በሙሉ ሰላም ተሞልተን እንድንመላለስ እድሉን ሰጥቶናል። ያ ብቻም ሳይሆን የእንቅልፍ የተባለው ሞት ለብዙዎች ሰላማቸውን የሚያገኙበት ይሆናል። ዮሐንስ ራእይ ምዕራፍ 14 ላይ ስለዚህ የተጻፈ ቃል አለ። እሱን ላነብላችሁ ፈልጋለሁ። እንደገና ወደ ኋላ በመመለስ ዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው፣ መንፈስ አሁን ከድካማቸው ያርፉ ዘንድ ሥራቸው ይከተላቸዋል ብለህ ይላል ብለህ ጻፍ የሚል ድምፅ ሰማሁ። ከድካማቸው ያርፉ ዘንድ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ይላል ዳዊት ሲናገር። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። ወገኖቼ፣ እኛ መኖራችንም በእግዚአብሔር ፊት የከበረ ነው፣ ሞታችንም በእግዚአብሔር ፊት የከበረ ነው። ስለዚህ ምናልባት በሞት ምክንያት ወገኖቻችን ስለዩ በጌታ መሆናቸውን እርግጠኞች መሆን አለብን። በጌታ ካልሆኑ ግን በሞት አልጋቸው ላይ ተኝተው እንኳን ጌታን እንደ ግል አዳኛቸው አድርገው እንዲቀበሉና ለሕይወት ትንሣኤ ራሳቸውን እንዲያዘጋጁ ልናደፋፍራቸው እንጂ ስለሚሞቱት፣ ስለሚያርፉ፣ ወደ እንቅልፋቸው ለሚሄዱ ሰዎች ብዙ ልንጨነቅላቸውም አይገባም። ይህ የእግዚአብሔር ፈቃድ ነውና ፊልጵስዩስ ምዕራፍ 1 ቁጥር 20 ላይ እንዲህ የሚል ቃል ጳውሎስ ተናገረ። በአንድ ነገር እንኳን አላፍርም፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጽነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምንም እንዲመጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ፣ ሊሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆነ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ ይላል። ጳውሎስም በዚህ ቦታ ላይ እያጠበቀው ያለው ምንድን ነው? ቢሞትም ለእኔ ጥቅሜ ነው፣ በሕይወት ብኖርም ለእናንተ ክብር ነው የምን ነው ያለው። እግዚአብሔር በዚህ ምድር ላይ እንድንኖር የሚፈቅድልን ጊዜ የእግዚአብሔርን ሥራ እንድንሠራ በቂ የሆነ ጊዜ ይፈቅድልናል። ከዚህ ምድር የምንሰናበትበት ጊዜ ሲመጣ እግዚአብሔር አምላክ ሥራችንን መፈጸማችንን እርግጠኞች እንድንሆን ይፈልጋል። ወገኖቼ፣ ምን ያህል ዘመን እንደምንኖር አናውቅም። በእርግጥ በተጋድሎ ሜዳ ውስጥ ዛሬም አለን። ይህንን ተጋድሎ መቼ እንደምንጨርስ መቼ እንደሚያበቃም የምናውቀው ጉዳይ የለም። አንድ ነገር ግን እናውቃለን። በተጋድሎ መካከል ክርስቶስ ድል አድራጊ እንደሆነ ድል አድርጎም እንዳለፈ እኛም በድል አድራጊነት ልናልፍ እንደምንችል እርግጠኞች ልንሆን ይገባናል።
መጥምቁ ዮሐንስ በሕይወት በነበረበት ዘመን የጌታን መንገድ በበረሃ የምጠርግ ተብሎ ነበር ያ ታላቁ ድምጽ ተብሎ ነበር ይጠራ የነበረው ነገር ግን መጥምቁ ዮሐንስ አገልግሎቱን በፈጸመ ጊዜ አንድም ቀን በዚህ ምድር ላይ እንደሰነበት እግዚአብሔር አልፈቀደም ምክንያቱም ኃጢአት በበዛበት በዚህ ምድር ለዮሐንስ መኖር እጅግ በጣም አስፈላጊ አልነበረ ስራውን ጨርሶ ነበር ለሄሮድስ ያን አስከፊ ኃጢአቱን በመስራቱ የሁሉ ጊዜ ያው የሆነ ምስክርና ወቃሽ ነበር ምናልባት ሄሮድያዳ አስገደለችው ልንለን እንችላለን ነገር ግን የእግዚአብሔርን አገልግሎት ባይፈጽም ኖሮ በሕይወት ዘመኑ ሊያደርገው የተገባውን ነገር ባይጨርስ ኖሮ እግዚአብሔር ከዛ እስር ቤት ሊያስመልጠው በፍጹም አያቅተውም ነበረ ወገኖቼ ምናልባት በህመም አልጋ ላይ ያላችሁ በእስር ቤት ያላችሁ በተለያየ ቦታ ያላችሁ በዚያ ቦታ ሆናችሁ የምትሰሩ ስራ አላችሁ እድሜያችሁ እግዚአብሔር እንዲያስ ሲያስረስመው ለእግዚአብሔር የምትሰሩ ስራ ስላለ እንጂ እንዲሁ እንድታሳልፉት አይደለም ምናልባት ባሰሩ እድሜያችሁ ቢያልቅ ትጠየቁበታላችሁ በእግዚአብሔር ፊት እግዚአብሔር ለሰጠን እድል ሁሉ ጠያቄ ነውና እግዚአብሔር ለእኛ ሁል ጊዜ የተሻለ ነገር አለው ሁል ጊዜም በክፉ ኃይል ላይ አሸናፊዎች እንድንሆን መልካም ፈቃዱ ነው ነገር ግን ለማሸነፍ ስንወስን አሸናፊዎች ከአሸናፊዎችም በላይ እንሆናለን ለማሸነፍ ግን ካልሰራን ለማሸነፍ ግን ካልተጋንና ካልተዋጋን ምናልባት ጦርነቱን በተሸናፊነት እናጠናቅቀዋለን እግዚአብሔር ከዚህ ይጠብቀን እኔ ጸልያለሁ እግዚአብሔር አምላክ የተሸናፊ ወዳጅ እንዳንባል የተሸናፊ ወገን እንዳንባል ሁላችንም እንዲያቆመን ይህንን ቃል በእያላችሁበት ሆናችሁ የምታዳምጡ ወንድሞቼና እህቶቼ እግዚአብሔር አምላክ በእናንተ ሕይወት ትል ለማድረግ ይፈልጋል ለማሸነፍ ይፈልጋል የእናንተን ሕይወት ቅዱስ ያው መስዋዕት አድርጎ ሁል ጊዜ ለራሱ መልካም ማዓዛ ያለው እንደሆን አድርጎ ለማቅረብ ይሻል ታዲያ መስዋዕት የኔና የእናንተ ነው እኛ ለማሸነፍ ካልወሰን ለማሸነፍ የተጋን ካልሆን በቀር እግዚአብሔር በእኛ ሕይወት ሊያሸንፍ አይችልም እናም ሐሳብን ሳጠቃልል እግዚአብሔር አምላክ የማይገባንን ምሕረት ሰጥቶናል በአዳም አማካኝነት ገብቶ የነበረውን ሞት ክርስቶስ አስወግዶታል ከመንገድም ላይ አስነስቶታል እኛም የዘላለም ሕይወት እየተገባን ሆነናል እንግዲህ ይህንን ሕይወት በነጻ የተሰጠንን ልንቀበለው ከፈለግ ክርስቶስ የሚጠራንን ድምፅ እንስማ ይህንንም በመስማት በክብር ድነሹ ማለዳ በፊቱ ልንቆም እንችላለን እንግዲህ የተወደዳችሁ በዚህ ጊዜ ያለንን አገልግሎት በዚህ እንጨርሳለን እግዚአብሔር መልካም ፈቃዱን ካደረገ በሚቀጥለው በሌላ ርዕስ እንድንገናኝ እግዚአብሔር ይርዳል። በነበረን ቆይታ እንደተባረካችሁ ተስፋ እያደረግን ለዛሬ በዚህ ፕሮግራማችን ወደ ፍጻሜ ስናመጣ ነገ በሚኖረን ፕሮግራም ማለዳ 12 ሰዓት ከ30 እንደምንገናኝ ቃል እንግባት ነው። ለሚኖራችሁ አስተያየት በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ደውሉ ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ጽፉልን ተቀብለን እናስተናግዳለን። ተጨነቅ ምንድነው ኢየሱስ ያለ ሁሉን የሚችለው ታዲያ የኔ ለጀነክ ምንድነው ሁሉንም ነገር